ቻይና ዩኤስን ተበቀለች። በኋላ ላይ አዲስ ታሪክ ሰራች። የቻይና የቴክኖሎጂ ግስጋሴ ለአሜሪካውያን የሁል ጊዜ ስጋት ይመስላል። በተለያዩ መንገድ የቻይናን የቴክኖሎጂ ፍጥነትና መቅለብለብ አይቀበሉትም። ይህን ጃፓን ላይ ሲያደርጉ አይስተዋልም። ደቡብ ኮሪያ ላይ ሲያደርጉትም አንመለከትም። በእርግጥ ሁሉም ሩቅ ምስራቅ ናቸው። ተቀራራቢ የባህል መጋራት ቢኖራቸውም ያ ግን አልሆነም። በቻይናና በምዕራባውያን መካከል በሚከተሉት ርዕዮተ ዓለም ቢለያዩም በንግድና ሌሎች በሚያስተሳስራቸው ነገሮች ግን ለዘመናት አብረው መተሳሰራቸው አልቀረም። ከሌሎች ሀገራት በላቀ መንገድ በቢሊዮኖች ባስተሳሰራቸው የፍላጎትና የአቅርቦት መሳሳብ የተነሳ በቢሊዮን ዶላር የንግድ ልውውጥ ያደርጋሉ። ቻይና በበርካታ ነገሮች ለምዕራባውያን ስጋት ነች። የህዝብ ቁጥሯ መብዛትና አህጉር ያህል መሆን ብሎም ከአህጉርም በላይ መሆን፣ በየዕለቱ በሳይንስና ቴክኖሎጂ እየላቁ መምጣት ብሎም የቴክኖሎጂ መንተፋቸው እንዲፈሯት አድርጓቸዋል። በዋናነት ቻይናን የሚከሷት ቴክኖሎጂን በመመንተፍ ነው። ከመንተፋው ውጭ ግን አሻሽላ አስበልጣ ማሳየትና ማስገረምንም የሚያውቁ ሳይንቲስቶች ባለቤት ናት። በተለያዩ ጊዜያት የተለያዩ ገደብ የሚጥሉባት ምዕራባውያን በተለይ አሜሪካና በናሳ የምርምር ተቋሟ አማካኝነት ሌሎች የተለያዩ መረጃዎች የምትሰጠውን ዩኤስኤ በተለይ አጋር ናቸው ለምትላቸው ቻይናን ግን አግልላታለች። ለቻይና ይህን መረጃ አልሰጥም ብላ በህግ ደንግጋ ከናሳ የምርምር ማዕከል ምንም እንዳይደርሳት አድርጋ ቆይታለች። የቻይና ሳይንቲስቶችና መንግስት ከባድ ቁጭት ውስጥ በመግባት ቻይናን በህዋው ዘርፍ የበላይ ሊያደርጓት ቆርጠው ዛሬ ላይ አስደንጋጭ በሆነ መንገድ ወደ መሪነቱ እየገሰገሰች ትገኛለች። የቲያንጎንግ ስለተሰኘው አዲስና እጅግ ዘመናዊ ስለተባለው የጠፈር ጣቢያዋና ሶስቱ ሀያላን በዚህ የህዋ አካል ያላቸውን ልዩ ፉክክር ለዛሬ መዳረሻችን እናድርግና እንመልከት። ይህ ሰሞነኛ ነው። ሰላምታችን በያላችሁበት ይድረስ። አብረን እንዝለቅ። በተባበሩት መንግስታት በኩል ከዛሬ 60 ዓመት በፊት ማለትም በ1967 በወጣ የስምምነት ህግ መሰረት የህዋ አካል ላይ ወይም የትኛውም የጠፈር አካል የትኛውም ሀገር የኔ ነው፣ በቀኝ ግዛት የያዝኩት አሊያም ቀድሜ ያገኘሁት፣ እዚህ ድርሽ አትበሉ እንዳይል ህግ አርቋል። ህጉም ጸድቋል። የዚህ ህግ ዋና ሀሳብ ጠፈር ለገበያ ቀርቦ ሊበዘበዝ አይገባም የሚል ነው። ሁሉም በእኩል ድርሻም የሚገባቸውን ማግኘት አለባቸው ነው አላማው። የሚያሳዝነው ሶስቱም የአሁኖቹ የህዋው አካል ተፎካካሪዎች ስምምነቱን አልፈረሙም። ዩናይትድ ስቴትስ፣ ሩሲያ እና ቻይና። ሀብትን ለብቻችን የምትለው ዩናይትድ ስቴትስ ከዚህ ቀደም እንደውም በጨረቃ ላይ ያለውን ማዕድን እንዴት እንከፋፈል የሚል አይነት ስምምነት አርቅቃ ለፍርሚያ አድርሰው ነበር። በዚህ የበሸቁት ሩሲያ እና ቻይና አንቺን ማን ህግ አውጪ ያደረገሽ ብለው አሳፍረዋታል። አሁን የህዋ ዓለም እጅግ ሳቢ ሆኗል። ጉዳዩ የደህንነትና የህልውናም ጉዳይ ነውና የተለያዩ ታላላቅ ሀገራትም በዚህ ህዋ አካል ላይ ካሉ እንደ ጨረቃና ሌሎች ስፍራዎች ያለን ነገር ለመፈተሽ ብሎም ከምናየው ሰማያዊ ሰማይ ከፍ ብለው ዓለምን ለመበርበር ብሎም ለወታደራዊ ዓላማ እያዋሉት ይገኛሉ። እንደ አሜሪካ፣ ሩሲያ ያሉት በዋነኝነት የተለያዩ እንቅስቃሴዎች እያደረጉ ሲሆን ናሳ 2025 ከሌሎች ሀገራት ጠፈርተኞች ጋር ወደ ጨረቃ ለመሄድ እቅድ አለው። በዚህ ዘርፍ ላቅ ያለ ቦታ ላይ ካሉ ሀገራት መካከልም ጃፓን፣ ደቡብ ኮሪያ፣ ህንድ፣ የተባበሩት አረብ ኤሚሬትስ በየራሳቸው ከፍተኛ እንቅስቃሴ ላይ ናቸው። የአውሮፓ የጠፈር ኤጀንሲም ከናሳ ጋር በተለይ በጨረቃ ተልዕኮ ላይ ይሰራል። የህንድ እንቅስቃሴም ወደ ከፍተኛ ደረጃ ላይ እየደረሰ ነው። ለሁለተኛ ጊዜ ወደ ጠፈር የምትልካቸውን እያሰናዳች ነው። ቻይና ከፍተኛ መስቀልቅል ውስጥ በነበረችበት ጊዜ ላይ ነበር ለመጀመሪያ ጊዜ ከህዋው ዓለም ጋር በሚገባ የሚያስተዋውቃት ሳተላይትን በ1970 የላከችው። በወቅቱም ጃፓን፣ ሩሲያ፣ አሜሪካና ፈረንሳይ ነበሩ ይህን ስፍራ የሚያውቁት። በኋላም ቻይና ተቀላቀለቻቸው። ቻይና ባለፉት 10 ዓመታት ከ200 በላይ ሮኬቶችን አምጥቃለች። የድንጋይ ናሙናዎችን ለመሰብሰብ ቻንግ 5 እየተባለ ሰው አልባ መንኮራኩር ወደ ጨረቃ ልካለች። ጨረቃ ላይ መንኮራኩሯን ባሳለፈች ጊዜ በስፍራውም ዩናይትድ ስቴትስን ለማበሳጨት በሚመስል መልኩ ግዙፍ ከአሜሪካን የሚበልጥ ባንዲራ ሰቅለዋል፣ አውለብልበዋል። ቻይና እስካሁን 13 ጠፈርተኞቿ ህዋ ደርሰዋል። በእርግጥ ከዩናይትድ ስቴትስና ከሩሲያ አንጻር ዝቅተኛ ቁጥር ቢሆንም የአሁን ግስጋሴዋ ግን ከፍተኛ ነው። ቻይና በዚህ የጠፈር ላይ እንቅስቃሴዋና ጥረቷ በርካታ
በርካታ የሆነ ችግሮች ገጥመዋታል። በ2021 የቻይና ሮኬት አየር ላይ እንዳለ ተሰባብሮ በኋላም አትላንቲክ ውቅያኖስ ውስጥ ሰምጧል። ሰው አናት ላይ አለመውደቁ ከካሳ ተርፈዋል። በ2020 ደግሞ 2 ጊዜ ልታስወነጭፍ ብላ ከሽፏል። ተሰብስበው ሲጠብቁ ከሸፈ ዜና የሚያዋርድ ይመስላል። ተስፋ ግን አልቆረጡም። ዢንዋ በሀገሪቷ መንግስት የሚተዳደረው ልክ እንደ ናሳ ያለ ተቋም ነው። ከ300,000 በላይ ሰራተኞች በዚህ ድርጅት ሰርተዋል። ይህ ደግሞ ለናሳ ከሚሰሩት በ18 እጥፍ ይበልጣል። ይህም ማለት ቻይና በርካታ የህዋው ሳይንስ ባለሙያዎች አሏት ማለት ነው። ይህ የቻይና የጠፈር አካላት ምርምር በ2003 የተቋቋመ ሲሆን መነሻ ዓመታዊ በጀቱም 2 ቢሊዮን ዩዋን ወይም 300 ሚሊዮን ዶላር ነበር። ከ2016 በኋላ ለግል ኩባንያዎች ይህን የህዋ ዘርፍ ከፈተችውና እነዚህ የግል ኩባንያዎች ደግሞ 10 ቢሊዮን ዩዋን ወይም 1.5 ቢሊዮን ዶላር በላይ ገንዘብ በማፍሰስ ምርምሩን አላቁት። ቻይና ይህን ዘርፍ በዋናነት ትኩረት ሰጥታ የምትሰራው ጉዳዩ የህልውና ስለሆነም ጭምር ነው። የህዋው አካል አሁን የህልውና ጉዳይም እየሆነ መጥቷል። ስለዚህ አሁን የቻይና እንቅስቃሴ ይህን መቆጣጠር ነው። በተለይ ቻይና የሳተላይት ቴክኖሎጂዋን ለማሳደግ ነው ፍላጎቷ። ይህም ለቴሌኮሙኒኬሽን፣ ለአየር ትራፊክ አስተዳደር፣ አየር ሁኔታ ትንበያና አሰሳ የሚረዳ ነው። በርካታ ሳተላይቶቿም ለወታደራዊ ስለላ እንደምትጠቀምበት ይነገራል። ተቀናቃኞቿን በሚገባ ተሰልላቸዋለች። የረጅም ርቀት ሚሳይሎቿ ውጤታማነትም በእነዚህ ሳተላይቶቿ ድጋፍ የሚከወን ነው። የቻይና የጨረቃ ጉዞ ሌላም ወሳኝ ተልዕኮ አለው። ሀብትን መቀራመት ነው ግቡ። በተለይ ጨረቃ ላይ የሚገኘው እንደ ሊቲየም ያሉ ማዕድናት እዚህ ጋር ይነሳሉ። ብርቅዬና ተፈላጊ የብረት ማዕድን ነው። ይህ በጨረቃ ላይ ደግሞ የሚዛቅ ነው። ታዲያ አሁን ያቋቋመችውና ጠፈርተኞቿንም አሰናድታ መልካም ጉዞ በድል ተመለሱ ብላ የሸኘቻቸው ወደ አዲሱ የምርምር ጣቢያዋ ነው። ቲያን ጎንጎ ወደ ተሰኘው የምርምር ማዕከሏ 3 ጠፈርተኞችን ነው የላከችው። ይህ ልዩና የመገፋት ውጤት የሆነው ማዕከል ወደ አማርኛችን ሲመለስ የሰማይ ቤተ መንግስት ማለት ነው። ከዚህ በተጨማሪም ሌላ ሜንግቲያን የተሰኘ የሳይንስ ቤተ ሙከራ ማስከትላ ታቋቁማለች። በማስከተልም በእቅድ ይዛ ስራውን ያስጀመረችው ዡንቲያን የተሰኘ የቴሌስኮፕ ስራም ይጠበቃል። ይህም ከጠፈር ጣቢያው በቅርብ ርቀት ላይ በመሆን ለልዩ ልዩ ጥገናና ለነዳጅ ሙሌት የሚያገለግል ነው ያሉት። ይህ አሁን ያቋቋመችው ግዙፍ የምርምር ጣቢያ ቲያን ጎንጎ የራሱ የኃይል ማግኛ ዘዴ ያለው ሕይወት ለማቆየት የሚያስፈልጉ ስርዓቶችን ጨምሮ ለመኖሪያነት የሚያገለግል ልዩ ስፍራ በልዩነት የተመቻቸለት ነው። ቻይና ወደ ህዋው 2 ጠፈርተኞችን ልካ የጠፈር ጣቢያ እየገነባች 3ኛዋ ሀገር እንደሆነች ይታወቃል። ታዲያ ይህን ጣቢያ በመገንባት ደግሞ የሚቀድሟት የቀድሞዋ ሶቪየት ህብረት ሩሲያ ከተባለች በኋላም ደግመዋለች፣ እንዲሁም ዩናይትድ ስቴትስ ናቸው። አሁን እቅዷ ወደ ቀዳሚነት ስፍራ ለመቀመጥ ሆኗል። የመገፋት ውጤት ይህን ይመስላል። ውድ ቤተሰቦቻችን መረጃውን እንዴት አያችሁ? ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።